የመጣንበት አላማና ምክንያት ሁላችንም ስፖርት ስለምንወድ ሁላችንም ስፖርት ራስበን እና ሁላችንም ይሄንን ፊትነስ ጆርኒ እና ይሄንን የፊትነስ ዓለም ስለምንወድ ነው የተሰበሰብነው። የሁላችንም ዋና አላማ እሱ ነው። አንደኛና አንደኛ ማለት ነው። ባላሎ ቤታምራት ብዙዎቻችሁን አውቃችኋለሁ። ብራይት መሰሉ አዩ መሰሉ እና ለእነሱ ሊሚያ ስለመጣችሁ እዚህ ጋር ራሴ ማስቆቅ ላይ ስለመሰብ ነበራችሁ። በጣም ደስ ሚያ ስለመጣችሁ አይ ቲንክ ሌና ዝግ እንደዚህ አይነት ፊትነስ ኮሚኒቲ ራሱ ያለ ይመስላል ነበር እና በጣም ላላችሁ ደስ ይላል። እንግዲህ ይሄ ነገር ሲያ ብዙ ነገር ተረበታለሁ ነው አደጋ ደርሶብኝ ነበር። ሶፊ ዛሬ ናዝሬት ነው ስላለኝ ብቻ ነው የመጣሁት። ስቲል ፔይን አለ። ለፊትነስ የሚያስፈልጋት ፓሽን፣ በፓሽን ውስጥ ሃርድ ወርክ አለ፣ ዲሲፕሊን አለ። እሱም በኋላ ላይ እናወራለን። ስሜ ያው አልፈጅም ልታወቅ ወንድ ይባላለሁ። አመሰግናለሁ። ስፖርት እንድንጀምር ሞቲቬት ስላደረጋችሁ፣ ህጻናትን ጥንካሬን ስላስተማራችሁ በጣም አመሰግናለሁ። ሲቀጥል ቢንም በቅርበት ስለማውቀው ኮንሲስተንሲ ማለት ለእኔ ቢን ነው። በጣም ማከብረው ወንድሜ ነው። ሂዝ ጂ ነው። ሶ የቢንን ታሪክ ብሰሙት እና ብታዩት በጣም የሚገርም ሰው ነው። ሶ ኮንሲስተንሲን ለማስተማር ቢንን ማየት ብቻ በቂ ነው። ምክንያቱም በቅርበት ማውቀው ቢንን ስለሆነ ነው። እሺ፣ መጀመሪያ እንኳን በሰላም መጣችሁ። ያው እኛን አክብራችሁ ድረስ ለመጣችሁ እናመሰግናለን። ከዛ ሰብ ወጣ ይመስለኛ ስፖርት ስለሚወድ ነው የተገኘው እና እኔም ስለተገኘው ደስ ብሎኛል። የመራዊ ወንድ ፕሮግራም ወደ ጥያቄ ሳልፍ እንትን ብዙ ጊዜ ያው ስፖርት የሚያነሳ ሰው ፕሮቲኖች፣ ፕሮቲን ሼክ ምናምን ፓውደሮች ብዙ ጊዜ እሱን የሚጠቀም አለ ማይጠቀም ይኖራል። ግማሾቻችን ደግሞ ያው በሶ ጀማ ደረስን እስኪወጣልን ድረስ በበሱ ያለን ሰዎችም አለ እና የምንላቸው ጥያቄ ምንድነው? ፕሮቲን ሼክን ተያይዞ ብዙ ጊዜ ሳይድ ኢፌክት አለው የሚባል ነገር አለ። ግማሹ እንደዚህ ሀሳብ ያነሳል፣ አይ ግማሹ ደግሞ ነዋል ትክክል ነው ያስፈልጋል ለስፖርተኛም ብሎ የሚያነሳ አንሶ አለ እና አሁን እናንተ ደግሞ ከኛ የተሻለው ስላላችሁ ይሄ ነገር ምን ያህል ነው ለኛ የሚጠቅመን? ጉዳት ካለው ጉዳት ውስጥ ከምን አንጻር ነው አጠቃቀም ላይስ እንዴት ብንጠቀመው ለእኛ ሞር የተሻለ ይሆናል የሚለውን ነገር አብራርታችሁ ይመስሉ ደስ ይለኛል። ፕሮቲን ራሱን የቻለ ኒትሪሽን ነው። እሱን መጠቀም ሁሉን ነገር በተሰጠን ማኑዋል ከሄደ ምንም ይህን ያክል ሰውነታችን ላይ ችግር ያመጣል የሚለው ነገር የለም። እሺ፣ ስለዚህ የምንበላው ምግብ የቀን የፕሮቲን ሰርቪንጋችን ዋናው ነው ነገር እንወቀው። ፕሮቲን ሲንቴሲስ ፕሮቲን ያላችሁ ምግቦች ብላችሁ ጉግል ታደርጋላችሁ። ገባችሁ አይደል ሐሳቢ? ስለዚህ በጣም ቤስት የሚባሉ ፕሮቲኖች አሉ። ከነሱ ውስጥ አሳ ብለን እንቁላል ብለን ስጋ ካለ ፕሮቲን ፓውደር ልክ እንደነዛ ነው ማለት ነው። ስለዚህ የሆነ ሰው እዚህ ጋር ሶያ ባቄላ እየበላ ከነበረ በእርግጠኝነት ፕሮቲን ፓውደር የሚጠቀመው የተሻለ ፕሮቲን ሲንቴሲስ አለ ወይ ነው። ፕሮቲኑ ወደ ጡንቻ የሚቀየርበት መንገድ ማለት ነው ፕሮቲን ሲንቴሲስ። ሐሳቢ ገባችሁ አይደል? ስለዚህ ያ ነው ማለት ነው። ፕሮቲን ፓውደር ይሄ ነው። ምንድን ነው የሚለየው ከሌሎቹ ፕሮቲን? ፕሮቲን ሲንቴሲስ ማለት ነው። ሶፊ መርሃዊ እና ወንዴ ቤን የምንጨምረው እንደዚህ አይነት መድረኮች አዘጋጅታችሁ ወጣቱን ወደ እንደዚህ አይነት ቦታ እንዲመጣ ስላነሳሳል ማመስገን ፈልጋለሁ። አንዳንድ ጭቡላቸው ከዛ ሲቀጥል የኔ ጥያቄ ቦዲ ሪኮምፖዚሽን ፌዝ ላይ ያለን ሰዎች ማለትም እናንተ ትረዱኛላችሁ፣ ሌላም ሰው ሊረዳ ይችላልና መረዳት የሚችል ሰው ማስል ማሳችንን እየጨመርን ልፋታችንን ለመቀነስ ያሰብን ሰዎች ኬጃችን እዛው ላይ ያለ ግን ላይ ራሳችንን በመስታወት ስናየው መስል ማሳችን እየጨመረ ነው፣ ዘን ፋታችን እየቀነሰ ነው። ግን ኬጃችን እዛው ላይ የቆሙ ሰዎች ሉስ እያደረግን አይደለም ማለት ነው። ፋት ሁልጊዜ ጥያቄ ስለሚሆንብኝ አመሰግናለሁ። ወይም ደግሞ ቦዲ ሪኮምፖዚሽን ማለት የሰውነታችንን የስብ መጠን በመቀነስ የጡንቻ መጠናችን እንዲበልጥ አድርጎ ስትራክቸር ማድረግ ማለት ነው ሰውነታችንን። እሱን እያደረግኩኝ ነው ያለው። ቦዲ ኮምፖዚሽን ወይም ደግሞ ቦዲ ኮምፖዝ አድርጎ ለምሳሌ ኒው ቢጌን ይባላል። ኒው ቢጌን ማለት ጀማሪ ማለት ነው። አሁን እንደዚህ ነገር ሰምታችሁ አታውቁም? ስፖርት የሆነ ሰው ጀምሮ እኔ ሰውነቴ ቶሎ ነው የሚለወጠው ምናምን ነገር ይላል። ለምን ታውቃላችሁ? ስፖርት ሰርታችሁ ስለማታውቁ ልክ ገና ስፖርት ስትጀምሩ ሰውነታችሁ አዲስ ነገር ስለሆነ የምታስተዋውቁት ቶሎ ይለወጣል። ግን ያ ነገር ከአራት ወር በኋላ ይቀጥላል
አይበጥልም ያ ፕላቶ ማለት ያ ሰውነታችሁ ጥሩ ይቀበልና ያንን አዲስ ነገር ስታስተዋውቁት በቃ ያቆማል ከዛ በኋላ ማደግ ያቆማል ከዛም በኋላ ነው አሁን 70% ምግብ 30% ስፖርት ይባላል ግን አይ ቲንክ ዊላም ነው እዚህ የሰማሁት ሆነ ኢትዮ ፕሌስ ይናገር በጣም ደስ ይለኛል 100 ግራም ዳይት 100 ግራም ስፖርት ነው ያው ኮንሰፕቱ ትክክል 70-30 ነው ግን ያኒ ፕላቶ ከሚባለው በኋላ ትሬኒንጋችሁን 100% ነው መስጠት ምግባችሁን 100% ነው መስጠት ማለት ነው ሰው ልክ በዛ በአራቱ በስድስቱ ጊዜ ውስጥ በእርግጠኝነት ሰውነታችሁን ትማሩታላችሁ አሳቤ ገብቶች ያ አመሰግናለሁ አይ ቲንክ ሌላ ጥያቄ ካላችሁ ነውራ ስለሆነ በጣም ተመችቶኛል በጣም አመሰግናለሁ እዚህ ስላለሁም ስለመጣችሁም አመሰግናለሁ ያኔ ጥያቄ አሁን ለምሳሌ ምን ያህል አስፈላጊ ነው እነዚህ በርኪንግ ተናንስ ከእት ምናምን የሚባሉት ነገሮች ምን ያህል አስፈላጊ ነው አሁን ለስፖርቱ ካለኝ ፍቅር የተነሳ ነው እየሄድኩ በየቀኑም ሆነ በእረፍት በሚያስፈልገኝ ቀን እየሄድኩ እየሰራሁ እመለሳለሁ ግን እንደዚህ እንትኖች ውስጥ ገብቼ አላውቅም ለከት የሚያስፈልጉ ጮሮ ደግሞ ሲጀምር ዳይት ውስጥ ገብቼ አላውቅም ፕሮቲን ነገሮች ተጠቅሜ አላውቅም ግን ስቲል ለስፖርቱ ካለኝ ፍቅር የተነሳ ነው እና እነዚህ ቤት ውስጥ በእናት ያፈራችሁ የእናት የሰራችሁ ምግብ በልተን ምን ያህል ጠቃሚ ነው ደግሞ አንድ ጡንቻ 48 ሰዓት ይፈልጋል ሪከቨር ለማድረግ ስለዚህ ሰኞ ደረት ሰርታችሁ ማክሰኞ ደረት ከሰራችሁ እየገደላችሁት ነው ጡንቻችሁ ማለት ነው ግልጽ ነው ስለዚህ ሰኞ ከሰራችሁ ደረት 48 ሰዓት ሰጡት ማለት ባይ ዘ ወይ ብዙ አይነት ወርክአውት ስፕሊቶች አሉ አፐር ሎወር አለ ፑሽ ፑል ሌግ አለ ፕሮ ስፕሊት አለ ብዙ ናቸው እዚህ ነው ፑሽ ፑል ሌግ ትንሽ እኔ ኤክስፒሪየንስ በጣም ኦፕቲማል ሞስት አራት አመት ሰርቼበታለሁ ፑሽ ፑል ሌግም ማለት ነው ሪሰንትሊ ከየርኳቸው ሁሉ በውድድር ምክንያት የኛው ቦዲ ፓርትክ ያንሳል ተብዬ ከዳሚዎች በተሰጠኝ ሪኮመንዴሽን ለራሴ ለማሻሻል ስለ የቀየርኳቸው ነገሮች አሉ። ኤኒዌይስ ግን ለጀማሪዎች ፑሽ ፑል ሌግ ፑሽ ማለት ግፊ ነው፣ ፑል ማለት መሳብ ነው፣ እግር እግር ነው። በሳምንቱ ለቀን ስትሰብሩት አንደኛውን ኳድ ፎከስ የፊት ለፊት እግራችሁን፣ ሁለተኛውን ደግሞ ከኋላ ያለው እግራችሁን ሃምስትሪንግ ፎከስ ማለት ነው። ሶ ፑሽ ፑል ሌግ ግን እንደ ዝም ብላችሁ ከኔ ኤክስፒሪየንስ በጣም የተሻለ ነው። ያን ዝም ብላችሁ ያዙት። ግን ሌላኛው ምንድነው ያለው ቫሪዬሽን በሳምንት 6 ቀን ጂም ሜል የሚችል ሰው አለ፣ 3 ቀን ሜል የሚችል ሰው አለ፣ 1 ቀን ደግሞ ሜል የሚችል ሰው አለ። አንድ ቀን ግን ሄዳችሁ ምንም አይለውጥ አታዩም። አትሊስት በሳምንት 3 ቀን መስራት አለባችሁ። ሶ ወርክአውት ፕሮግራም ዲፔንድስ እንደናንተ ፍሪ ነው። የሚሰራና ተማሪ እኩል ወርክአውት ፕሮግራም አይኖርም። ሶ ከናንተ አንፃር ነው። ያው ፑሽ ፑል በሳምንት 6 ቀን ጂም ልቦላችሁ 3 ቀን ልትገቡ ትችላላችሁ። ፈተና ሲኖርባችሁ ደግሞ ቀይራችሁት በሳምንት 3 ቀን 4 ቀን ልትገቡ ትችላላችሁ። አያችሁ አሁን ለግድ እንደሚቀየር ሰው ተቃያሪ ነው። ቫሪያብሎች አሉት ውስጡ ፊክስድ የሆነ ነገር የለም። ያ ነው ወርክ ፕሮግራም ማለት ነው። ሹም ፈቶ በደንብ ያብራራ ሰው ያሸናፊ ነው ማለት ነው። ኤምኤምሲ ምንድን ነው? እጃችሁን አውና ይሰጣችሁ ማይንድ መስል ኮኔክሽን ነው። ያው ይሄ ማለት በምንሰራበት ጊዜ ጭንቅላታችንና ማለት ሙሉ ፎከሳችን ወደ መስል ማይንድ መስል ኮኔክሽን የምንሰራው ነገር ማለት ጭንቅላታችን እና የምንሰራው ነገር ሆኖ አለም አትማሽ ልዩነት የለውም። ግን እሷ ትንሽ ስለገለበጠችው ነው መስል ማይንድ ኮኔክሽን ነው የሚባለው። ልክ እሱ እንዳለ ለምሳሌ ባይሴፕሴን ከሆነ ዛሬ ትሬን ላደርግ የፈለኩት ልክ በምሰራበት ሰዓት ሞር ስትረች እያደረኩኝ ፎከሴን ባይሴፕሴን ላይ መሆን አለበት ማለት ነው። ላይክስ ፔኑ ኦር ፊሊንጉን መሰማት መቻል አለበት ማለት ነው። ያኑ መስል እና ሪሌትድ ማመለክ መስል ፕላስ ማይንዳቸው ኮኔክት መሆን አለበት ሀሳቡ ያሉ ባለሙያዎቹ ደግሞ ምን ይላሉ? መላሹ የመጀመሪያው ነው ግን አንተ ነው ደግሞ ያለው። Yeah.
more. That's it. Double by six. Most best killer. Abdominal in time. Thank you.